ሰላም እንዴት ናችሁ? ዛሬ አሁን የምናይ ስለ ቴክስት ቦክሶች ይሆናል ማለት ነው። ከዚህ በፊት ያልመለስኩላችሁ ጥያቄ ነበር። ለምሳሌ ስትሪንግ እና ስትሪንግ የሚባሉት ልዩነታቸውን ማለት ነው። እነዚህ ስትሪንግ የሚባለው ይሄኛው ካፒታሉም ይሄኛውም ሁለቱም አንድ ናቸው። ኢንተርቼንጅብሊ መጠቀም እንችላለን ማለት ነው። እንዲሁም ደግሞ ሌላ ደግሞ ኖት ሌንግዝ በት ሀይት ከዚህ በፊት የበተኑን አሁን ለምሳሌ ሳይዙን መጨመር በምፈልግበት ጊዜ ሀይት ና ዊድዝ ነው እንጂ ያለው አይደለም፣ ሌንግዝ አይደለም። ሌንግዝ ምለው ቴክስት ቦክስ ላይ አሁን የምናየው ነው። እዛ ላይ እናየዋለን። ምንድነው ቴክስት ቦክስ ሌንግዝ የምንለው ሳይዙን ነው የሚያመለክትልን። እና ደግሞ ኖት ቴክስት ቦክስ ኦን ዘ አሁን ከዚህ በፊት ብያችሁ ነበር። ይሄ ቴክስት ቦክስ አይደለም ብያችሁ ነበር፣ ተሳስቼ ነው ማለት። ይሄ ቴክስት ቦክስ ካልሆነ በስተቀር እንደዚህ አይሆንም። በመካከላቸው ትንሽዬ አለች። ይሄኛው ነጭ ነው፣ ይሄኛው ግራጫ ነው። ያው ሲሰሩት እንደዚህ አድርገው ስለሰሩት ነው እንጂ ሌላ ነገር አይደለም። እነዚህን ማስተካከል ስለፈለኩ ነው። ዛሬ የምናይ ምንድነው ስለ ቴክስት ቦክሶች ይሆናል ማለት ነው። ምንድነው አሁን ይሄ ፕሮግራም የሚያደርግ ምንድነው፣ እዚህ ጋር ስሙ አለ። አሁን ሰውየው እዚህ ጋር የስም ሊያስገባ ይችላል። ከዛ ያስገባውን ስም ምን ያደርግልናል ማለት ነው፣ ግራቭ ያደርገውና በሜሴጅ ቦክስ ዲስፕሌይ ያደርገዋል። ስለዚህ አክሽኑን የምንጨምረው በተኑ ስነካ ስለሚሰራ ስራ ስለሆነ ከበተኑ ውስጥ እናደርገዋለን ማለት ነው። ስለዚህ እንስራው። ይሄንን እዚህ ጋር ፈጥሬ ያለው አዲስ ፈጥሬ ያለው። ከዛ ቱል ቦክስ ያስፈልገኛል። ቱል ቦክስ አመጣለሁ ማለት ነው። ከዛ ከዚህ ውስጥ በተን ያስፈልገኛል፣ ሌብል ያስፈልገኛል፣ ቴክስት ቦክስ ያስፈልገኛል ማለት ነው። ቴክስት ቦክስ ያስፈልገኛል። ከዛ የእንትኑን ስም ኔም አልኩት። ቴክስት ቦክስን ሳይዙን ትንሽ ልጨምረው። በተኑን ደግሞ ስሙን አልኩት ማለት ነው። ጌት ቴክስት ቦክስ ዳታ ብዬዋለሁ። ከዛ ኮዱን የምጽፈው እንዳልኳችሁ እዚህ ውስጥ ነው። ከዛ ምን የሚባል ቫሪያብል እንፍጠር ማለት ነው፣ ስትሪንግ ፈርስት ኔም የሚባል እንፍጠር። ከዛ ፈርስት ኔም ውስጥ ምን እናስገባለን ማለት ነው፣ ቴክስት ቦክስ ውስጥ ያለው ማለት ነው። ያው መጀመሪያ በዲፎልት ቴክስት ቦክስ ዋን ስለሚለው አንድ ቴክስት ቦክስ ብቻ ከፈጠርን ከሱ ያሉን ቴክስት ማለት ነው ግራቭ አድርጎ ያስቀምጧል ማለት ነው። ከዛ ፕሪንት ማድረግ አለብን። ስለዚህ ሜሴጅ ቦክስ እንጠቀማለን ማለት ነው። እሺ ቦክስ ዶት ሾ። ከዛ ከዚህ ውስጥ ፈርስት ኔም እንላለን። ከዛ አሁን ራም ብናደርገው እና እዚህ ውስጥ ለምሳሌ የሰው ስም አባተ ያለው ብንለው ለምሳሌ ካያችሁት አባተ ያለው ብሎ ፕሪንት ያደርግልናል ማለት ነው። ከዛ በኋላ አሁን ደግሞ ኮዱን አየር ማለት ነው። ከዛ አሳይኒንግ ቴክስት ቱ ስትሪንግ ቫሪያብል እንደዚህ ማድረግ ትችላላችሁ። ለዚህ ማለት ነው ዝም ብላችሁ ከቴክስት ቦክስ ከምትቀበሉ ዝም ብላችሁ እዚህ ጋር መጻፍ ትችላላችሁ ማለት ነው። እንደዚህ ማለት ትችላላችሁ፣ እንደዚህ ማለት ትችላላችሁ ማለት ነው። ተመሳሳይ ነው። ያው በተኑ ስትነኩት ከቴክስት ቦክስ ሳይሆን አሁን ግራቭ እያደረገ ያለ ከምንድን ነው ዝም ብሎ አሳይን ስላደረጋችሁለት ከዛ ነው ማለት ነው። ኢንቲጀርስ አን ኢንቲጀር ኢዝ ኤ ሆል ነምበር አድ ኤ በተን ቱ ዮር ፎርም ኤንድ ሴት ዘ ፎሎዊንግ ፕሮፐርቲስ ፎር ኢት ኢን ዘ ፕሮፐርቲስ ዊንዶ። አሁን ምን ስሩ እያለን ነው፣ የሆነ በተን ልንፈጥር ነው። ስሙ ኢንቲጀርስ የሚባል ነው። ቴክስት ዲስፕሌይ የሚሆነው ስሙ ኢንቲጀርስ ነው። ከውስጥ ለኮድ የምንጠቀመው ስሙ ደግሞ ቢቴን ኢንቲጀርስ ነው በሉታለን። ሎኬሽኑን 110 20 አድርጉታለን። ከዛ በኋላ ምንድነው የሚያደርግ ይሄ በተን በምነካበት ጊዜ ምን ያደርጋል መሰላችሁ፣ 67ን ከእንትን ውስጥ ያስቀምጣታል። መጀመሪያ ኢንቲጀር የሚል ቫሪያብል ፈጥሮ እዛ ውስጥ ያስቀምጣታል። ከዛ በሜሴጅ ቦክስ ፕሪንት ሊያደርጋት ነው። ነገር ግን አሁን የሚያወጣት ይመስላችኋል 67ን ዲስፕሌይ ያደርጋትም። ለምንድነው የማያደርግበት ምክንያት ኤረር ነው የሚል። ምክንያቱም 67 ኢንቲጀር ናት። ሜሴጅ ቦክስ ደግሞ ዲስፕሌይ የሚያደርግ ቴክስት ወይም ስትሪንግ ነው። ቴክስትና ስትሪንግ አንድ ነው እና ስለዚህ ወደ ምን መቀየር ያለበት ማለት ነው፣ ወደ ስትሪንግ መቀየር ያለበት። ስለዚህ ይሄኛው ኮድ ነው ትክክል የሚሆን ቱ ስትሪንግ የሚባል ቫሪያብል ተጠቅመን ነው ይሄን ስራ ልንሰራ የምንችል ማለት ነው። ስለዚህ አዲስ ፕሮጀክት እንፍጠርና
ፕሮጀክት ብለን ከዛ ከዚህ ውስጥ ያልተጠቀምነው ስንት አለ መሰላችሁ? 7 አልተጠቀምነው። ስለዚህ 7 እንበለው። ይሄን 7 እንበለው እና ስሙን ከዛ አዲስ ፕሮጀክት ዊንዶውስ ፎርም አፕሊኬሽን ፈጠን። ከዛ እዚህ ጋር አንድ በተን እንጨምር እዚህ ውስጥ። ከዛ ስሟን ምን እንበላት አለ? ቴክስቱን ምን በሉልኝ አለ? ኢንቲጀር በሉልኝ አሉ፣ በካፒታል የሚጀምር። ስለዚህ ኢንቲጀርስ እንበልለት። እሺ ለኮድ ምን ለኮድ ቆይ መጀመሪያ ቴክስቱን አሳስቸዋለሁ ጽፍ በተኗን እንንካት። ከዛ እዚህ ውስጥ ይሄ መጥፋት አለበት። ከዛ ለኮድ የምንጠቀመውን ደግሞ ምን አለን? ለኮድ የምንጠቀመው አለ አይደል? እሱ ሌብል ነው እንትን ነው የሚባል ኔም ነው የሚባል ኤን ቤት ማለት ነው። በአልፋቤት አይደል የሚጠቀምበት እንዴ? እሺ ኔም ቴክስቱ በተኑ ስላልነካሁት ነው። ኔሙን ደግሞ የት ጋር የምናገኘው መሰላችሁ? ቴክስት አለ። ከዛ ደግሞ ለኮድ የምንጠቀመው ስሙ ስችልነት። ከዛችን ደግሞ ምን ብሎት አለ? ቢቲኤን በተን ማለት ነው። በሾርት ፎርም ሲጻፍ ኢንቲጀርስ አለ። ስለዚህ ቢቲኤን ኢንቲጀርስ አለ ነው ማለት ነው እንትኑን። ከዛ እዚህ ውስጥ ልንገባ ነው። ቢቲኤን ኢንቲጀርስ አለልን። ከዛ ኢንት ሎኬሽኑን እንትን አላለንም። ሎኬሽኑን እንትን በለው። ሎኬሽኑን እንትን የምንለው በኮድ ነው። ፎርም ውስጥ ትገቡና ፎርሙን ደብል ክሊክ በምታደርጉበት ጊዜ ከበተኖች ያለውን ከዛ ምን ትሉታላችሁ መሰላችሁ? ቢቲኤን ኢንቲጀርስ ትላላችሁ። ኢንቲጀርስ ከዛ ሎኬሽን ትሉትና ሎኬሽኑን ትሉትና ባለፈው የፎርሙን ሎኬሽን እንደወሰን ሁሉ የእንትኑን ሎኬሽን መወሰን እንችላለን። የበተኑን ሎኬሽን መወሰን እንችላለን ማለት ነው። ስለዚህ በ110 በስንት ነው? 110 በ20 ነው። ስለዚህ 110 በ20 እንትላለን ማለት ነው። ከዛ ይሄንን ፖይንት አልኩት። አሁን ሎኬሽን እንወስናለን። ከዛ እንትን እንፍጠር፣ ኢንት ማይ ኢንቲጀርስ የሚል እንፍጠር። ከዛ እዚህ ውስጥ 67 ነው እናስገባ። እኩል ይሆናል 67 እናስገባን። ከዛ በሜሴጅ ቦክስ ፕሪንት ልናረጋት ነው። ስለዚህ ሜሴጅ ቦክስ የሚባል ክላስ ልንጠቀም ነው። ከሱ ውስጥ ያለ ፋንክሽን ሾው ልንጠቀም ነው። ሜሴጅ ቦክስ ከዛ ዶት ሾው ማለት ነው። ያው ካሜል ኬዝ አይደለም የሚጠቀም ለሜሴጅ እና ለክላስ ሲሆን፣ ያው ለክላስ ሲሆን ጃቫም ካሜል ኬዝ አይደለም የሚጠቀም፣ የመጀመሪያው ብቻ ካፒታል ይሆናል። ነገር ግን እንደምታዩት ከሆነ ለኢንቲጀር በሚሆንበት ጊዜ ግን ለቫሪያብል በሚሆንበት ጊዜ ግን ካሜል ኬዝ እንጠቀማል ማለት ነው። ማይ ኤምን በስሞል አድርገህ ከዛ በኋላ ያሉትን ግን የተለያየ ወርዶችን በአይ ማለት ካፒታል እያደረገ ነው እንትን የሚል። ከዛም እዚህ ጋር ማይ ኢንቲጀርስ ብላችሁ ጽፋላችሁ። ማይ ኢንቲጀርስ ከዛ በኋላ ወደ ስትሪንግ መቀየር ስላለብን ቱ ስትሪንግ የሚለውን ፋንክሽን እንጠቀማለን ማለት ነው። ከዛ ስህተት ያለን አይመስለኝም። ስለዚህ አሁን ይህን በምነካበት ሎኬሽኑን አስተካክልልኝ ማለት ነው። ከዛ አሁን ይህን በምነካበት ጊዜ ምንድነው ፕሪንት የሚያደርግልኝ? 67 ማለት ነው። 67 ፕሪንት አደረገልኝ ማለት ነው። እሺ አሁን ደግሞ እንትን አንተም ቢሆንስ ኢንቲጀር ስለሆነ ማለት ነው። እንትን ቢሆንስ ፍሎት ቢሆንስ ደብል ቢሆንስ ዴሲማል ቢሆንስ? ፍሎት ዴሲማል ምናምን በሚሆንበት ጊዜ ደግሞ በተመሳሳይ ምን እናደርጋለን ማለት ነው። ይሄ ለኢንቲጀር ነው፣ ይሄ ለፍሎት ነው። ቱ ስትሪንግ የሚለውን ፋንክሽን እንጠቀማለን ማለት ነው። አሁን ይሄ ለኢንቲጀር ነው የሰራን እኛ፣ የፍሎትን የደብልን እንደዚሁም በተመሳሳይ ማለት ነው እናንተ መስራት ትችላላችሁ። ከዛ እዚህ ጋር ደግሞ ሲምፕል አዲሽን አለ። ይሄ ደግሞ ምንድነው የሚያደርግ? ይሄ አዲሽን ደግሞ ምንድነው የሚያደርግ? በተኑን በምትነኩበት ጊዜ ሰዓታችን አለቀ እያለ ነው ያለ። ስለዚህ ይሄን ኤግዛምፕል በሚቀጥለው እናያለን ማለት ነው። ኤግዛምፕሉን ይሄ ሲምፕል አዲሽን የሚለውን ኤግዛምፕልን በሚቀጥለው እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ እንዲሁም ደግሞ ሰብስክራይብ ማድረጉን እንዳትረሱ። የደወል ምልክትም ተጫኗት፣ አዳዲስ ቪዲዮ ሲለቀቅ ኖቲፋይ እንዲያደርጋችሁ። ሰላም ነው።